ዘፍጥረት 37 ቁጥር 7 ነሆ እኛ በርሻ መካከል ነዶ ስናስር ነበርና ነሆም የኔ ነዶ ቀጥ ብላ ቆመች የናንተም ነዶ በዙሬ ከበው ነሆ ለኔ ነዶ ሰገዱ ወንድሞቹም በእኛ ላይ ልትነግስብን ይሆን ወይስ ልትገዛን ይሆን አሉት እንደገናም ስለ ህልሙና ስለ ነገሩ ይልቁን ጠሉት ይላል ቁጥር 9 ደግሞም ሌላ ህልምን አለመ ለወንድሞቹም ነገራቸው እንዲህም አለ ነው ደግሞ ሌላ ህልምን አለምሁ ነሆ ጻሃይና ጨረቃ 11 ከዋክብትም ሊሰግዱልኝ አየሁ ለአባቱና ለወንድሞቹም ነገራቸው አባቱም ገሰጸው ይላል እንዴም አለው ይህ ያለምከው ህልም ምንድነው በሆኑ እኔና ወንድሞችህን መተን በመድር ላይ እንሰግድልህ ይሆን ቁጥር 20 አናባለሁ አሁንም ኑ እንግደለው እና በአንድ ጉድጓድ ውስጥ እንጣለው ክፉ አውሬን በላው እንላለን ከህልሞቹም የሚሆነውን እናያለን ከእግዚአብሔር ህልምን ያለመ ከእግዚአብሔር ቪዥን ያለው ከእግዚአብሔር መጎብኘቱን ያየ ከእግዚአብሔር ትላልቅ ነገሮች እንደሚቀበሉ የገባው ወይም ደግሞ የሚያቅ ሰው ካለ ያንን ነገር በማየት ብቻ ጠላት አንተንና አንቺን ሊጠላሽ ይጀምራል ለምንድን ነው ካላችሁ ስላያችሁት ህልም ነው ዮሴፍ ህልም አለመ ዮሴፍ ከቢንያም ታላቅ ነው እንጂ የቤቱ መጨረሻ ቢንያም ብቻ በሱ ላይ ተወልደዋል ያዕቆብ ልጆች የመጨረሻ ልጅም ይባል ያዕቆብ ደግሞ እጅግ ይወደው ነበር እና ህብር ቀለም ያለበት ቀሚስ አሰራለት ይላል ስለሚወደው ይሄን ሰው ያዕቆብ ብቻ አይደለም ይወደው እግዚአብሔር አምላክ ዘ ሆል የእስራኤልን ኔሽን እስከዛሬኛም ምን ሰብክለት ሁሉ እንደሚያድን እግዚአብሔር አውቋል እንደገናም ደግሞ እግዚአብሔር መርጦት ነበር ዮሴፍን መርጦት እግዚአብሔር አምላክ ሊሰራበት ወዶ እግዚአብሔር ከዚህ በኋላ የሚሆነውን ብሎ ለዮሴፍ ለብላቴናው አሳየው መጽሐፍ እንደሚናገር ሁለት ጊዜ ነው ህልም ያለመው የመጀመሪያው ህልሙ ዮሴፍ በህልሙ አንድ ነዶ የሱን አየ እስሯን አየ ወንድሞቹም ደግሞ አንድ ነዶ በጃቸው አየ ግን የሱ ነዶ መሃል ላይ ሆና የነሱ ነዶ ወድቃ እሱ ላቆመው ነዶ ሲሰግዱ አየ ነው የሚለው ይሄን ያየው በልጅነቱ ነው አንዳንድ ጊዜ ህልም ለጠላቶች ቶሎ ነው የሚገለጠው ልክ እንደሰሙ ገባቸው ይሄ አሉት ሰሚሽን ነው ላንተ መገዛት ነው አሉት ሲያዩ ቁመታቸው እነሱ የቤቱ መጀመሪያ ናቸው እነ ሮቤል ናቸው እነ ይሁዳ ናቸው እና ትላልቅ ናቸው እነ ዳን ናቸው ቤት ውስጥ ያሉት ትላልቆች ናቸው እና እነሱን የሚስሉበት የሚያስቀምጡበት ቦታ ሌላ ነው እና ለዚህ ሰው ይሄ የሚደረገው ነገር ልክ እንዳልሆነ አስበዋል ስለዚህ አሃ እና እኛ ላንተ ልንሰግድ አዩሹ አንዳንድ ሰው እግዚአብሔር አምላክ በልቤ ውስጥ አስቀምጧል ሚሊየነር ሆናለሁ ለብዙዎች ረፍት የሚሆን ሰው ያደርገኛል እግዚአብሔር እንዲናን ሰምተው አንቺ እና አንቺ ትላቅ ሰው እና የቤት ሰው ሁሉ አይደለም ዘሮቹ የሚያሳርፍ አንቺ ፕሊስ አታስቂኝ የተባላችሁ ሰዎች የምስራች እግዚአብሔር ያላችሁን ያደርጋል አሜን ድፍረት ነው ያሉት ሁሉ ይመስለኛል የእግዚአብሔር ቃል ሲናገር ማንንም ታናሽነትን ايه ብቻ አይደለም መጽሐፍ ቅዱስ አሁን እንደነገርካችሁ ስላየው ህልም ሩቅ አይደሉ የገዛ ወንድሞቹ ጠሉት ይላል በራሱ ወንድሞች ለምንድን ነው ምን አርጓቸው ነው የገደለባቸው ወሰደባቸው ነገር አለው ይስጥሉ የለም ነገር ግን ምንድነው ስሉ እግዚአብሔር ትልቅ ነገር ስላሳየው ትልቅ ነገር ስላያችሁ አንዳንድ ጊዜ የምትነግሩትን ሰው ምረጡ ባወራ መጠን ጠላት ነው የገዛው just keep in the secret ማርያም እኮ ሆነ በኋላ ምንድነው በልቧም ተጠብቀው ነበር ጠላት የቀነሰችው ትንሽ ስለምትጠብቅ ነው አንዳንድ የሚጠበቅ ነገር አለ ዮሴፍ በቃ ጅነቱን ዝም ብሎ ሲናገር ጀመሩት የራሱ ሮቤል አንተ አንድ አይነት ደም አንድ አይነት ስጋ ያለው ሰው እንዴት ጠላት ይሆናል አይጠበቅም እኛ ላንተ ወድቀን ታያለህ ከዛን ጊዜ ጀምሮ ምን አሉት ይላል ጠሉት በምድርቱ ያለውን የከበረ ነገር የሚያቅ ጠላት ለዚህ ነው ኢትዮጵያ እንድትፈርስ ይፈልጋል በቃ አትፈርስም በዚህ ጥላታቸው አላለቀም ሁለተኛ ደገመ ጻይ ጨረቃ ኳክብት ለኔ ሲሰግዱልኝ አየው ሲል ድሮ ወንድሞቹ ነበር አይደል አባቱ ሳይቀር ገሰጸው ይላል ሟርት ነው ህልም ነው አንተም ተታየው አባቱ ህብር ቀለም ያለው ቀሚስ የሰራለት የሚወደው አባቱ እንኳን ስለ ህልሙ ጣለው ይላል እንዴት እንደጮህበት ማሰብ ራሱ እንደው ሳስብ በጣም ከባድ ጮህት የጮህበት ሁሉ ይመስለኛል ምክንያቱም ገሰጸው ነው የሚለው የተክሳጹ አይነት አልተገለጸም ግን ጫን ብሎታል አንዳንድ ጊዜ እናቶች በኔ መንገድ ሂድ አባቴ በኔ መንገድ ሂድ ብሎ ሊሆን ይችላል አይጠብቅማ ሌላ ነገር ያንቺና ያንተ ግን የተሻለ ነው አሁን አሜን ማማ ባባ ቆሎ በልተው ከሆነ እኔ አሁን አልበላም አሜን ለነሱ ራስ በረከት ሆናለሁ አሜን ራስ አባቱ ተረጋጋሉ አንተ ምን አይነት ነገር ነው የምታየው አበዛ አሁንስ ነደዋል ዝም ማለት ካኔ ባለፍኩበት ነው የምታልፈው ማለቱ ነው አይሆንም የወንድሞቹ ሲገርሙ አባቱ ራሱ ተነሳበት ለጥላቻ አባት የለ ልጆች የሉ የሚገርመው ነገር እንዳለ በዮሴፍ ላይ ተነሱ
የሚገርመው ነገር በዚሁ ምዕራፍ ላይ 20ኛው ቁጥር ላይ ከህልም የሚሆነውን እናያለን። ማን ያሳየው ይመስላችኋል? እግዚአብሔር። ስለዚህ ህልሙን ለዮሴፍ ካሳየው እግዚአብሔር የህልሙ ባለቤት ማን ነው? ጠላት ከሩቅ ሲሆን ምናልባት ገና እሱን ለማጥናት ስለሚቸገሩ ጊዜ ይፈጅ ይሆናል። ጠላቶቹ ግን የጀመሩት እቤቱ ውስጥ ነው። አሁን የነገሩን ጥብቀትና ክብደት በደንብ መለየት ትችላላችሁ። ምክንያቱም ነገሩ የጀመረው ቤት ውስጥ ነው። እንዴት ብሎ ሊያመልጥ ይችላል? ለዚህ ነው የተያዘው። ያዙት ይላል፣ የሆነች ጠቦት አረዱ ይላል፣ ልብሱን በደንብ ለወሱት ይላል። ህልሙ ሊሆን ከማይችልበት ርቀት ኢን ማይልስ ሸኙት። አንድ ሰው እግዚአብሔር አምላክ በምድሪቱ ላይ ትልቅ ነገር ተናግሮት ከሆነ እዚህ ተናግሮ አንተን ወስደው ከኢትዮጵያ ውጭ ቢሄድ ያየው ህልም ተረቶ ነው የተጻፈ ወረቀት ወይም ደግሞ የተጻፈ ጽሑፍ ወረቀት ላይ የቀረ ታሪክ ነው የሚመስለው። የተናገረው የህልሙ ባለቤት እግዚአብሔር ከሆነ ግን ሰይጣን የቱንም ያህል ታግሎ አርቆ ሰው ሊያይሽ በማይችልበት ቦታ ቢያስቀምጥሽም ዛሬ አይ ፕሮፌሳይ አሜን። በዚች ምድር ላይ እግዚአብሔር አምላክ በተራሮች ላይ እንደምትታይ እንደ ብርሃን ከፍ አድርጎ ያስቀምጣቸው። ዮሴፍ ያ ሁሉ ተብሎ አርቀው ሰደውት ለማያውቁት አገር ለማያውቁት ህዝብ ተሸጦ በገንዘብ የገዛው ደግሞ ያኔ ባሪያ ከገዛ በፈለገው ነገር እንደፈለገው ማድረግ ይችላል። ገዝቶታል። የሚገርመው ነገር ግን የገዛው ሰው ልክ ቤቱ ሲገባ ቤቱ ማፍራት ጀመረ ይላል። ተዋል ከሚችለው አቅም በላይ ልጁ ከመጣ ጀምሮ ቤቱ መባረኩ ሲል አሃ ይሄ ሰው የኔ በረከት ነዋል። አይ እግዚአብሔር አምላክ እዛም ሰዶ አሜን ስራ ይሰራል። አሜን። የተናገረው ግን አሜን ይፈጸማል። አሜን። ስንቶቻችሁ በእድሜ ረጅም ጊዜ መቆየት ትፈልጋላችሁ? ረጅም መኖር የምትፈልጉ ሰዎች ካላችሁ አንድ ሚስጥር ልንገራችሁ። you need to have a vision or a dream ህልም ወይም የሚሳካ ነገር እዚህ ውስጥ መኖሩን እርግጠኛ ሆኖ እግዚአብሔር ለሰዎች እድሜ የሚሰጠው ውስጥ ይችላልው ነገር። ውስጡ ባዶ የሆነ ሰው ቶሎ ይሄዳል። የሆነ ነገር ማስገባት የሚፈልግ ሰው እዚህ ውስጥ አለ። የምድሪቱ አንኳር ትሆናለህ።